Ulul balen ululu, ulul balen ululu, ulul balen ululu. Ya faula, balen ululu, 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 ululu. Ummati ya bafatat galalu. Hayya bal! ኃይለ ኢየሱስ ሴፉ ይባላልሁኝ የብላሉ ቀበሌ የእንሰሳት እርባታ ባለሙያ ነኝ። እንግዲህ አሁን እኛ ምንገኘው በደቡብ ክልል በስልጤ ዞን በምራብ ዘረነት በርበሬ ወረዳ በብላሉ ቀበሌ በአቶ በድሩ ኪያር ቤት ነው። እንግዲህ እሳቸው በቀጥሮ መሰረት ሳይሌጅ ይሰራሉ። ሳይሌጁን ይሰራሉ። አብረን እንከታተላለን። ሰላም ነው ጋር ነው። በጣም ጥሩ ጋሽ በድሩ፣ በቀጠሮ መሰረት መጥቻለሁ። አሰላግኑ እቃ ሁሉ አዘጋጁ? አዎ አዘጋጅቻለሁ። እሺ በጣም ጥሩ። ያዘጋጁትን እቃ ያሳዩኛል? አዎ ያሳያለሁ፣ አዘጋጅቻለሁ። እሺ ያዘጋጀሁት እቃ ይሄ ነው። ይሄ ቢላዋው ሳሩ ለመቆራረጥ ነው። ሱካር አዘጋጀሁት። ይኸው ሳሩን አብላላልናል፣ ጣዕም ሰጠዋል በሚል አዘጋጅቻለሁ። ያ ሱካር ለመወጥበት ሳህን አዘጋጅቻለሁ። ይሄ ሳህን አዘጋጅቻለሁ። ሌላ ያዘጋጀሁት ይሄ ውሃውን ሱካርን በጠበጥበት አዘጋጅቻለሁ። ውሃ ነው ይሄ። ይህንን አሁን ታዲያ ይህን ከቆራረጥን በኋላ ልናፍንበት ይሄው ሸራ አዘጋጅቻለሁ። ውስጡ ላይ ፕላስቲክ አለው። ፕላስቲኩ ያለው ለምንድን ነው የሚጠቅመው? አየር እንዳያስገባ ነው ማለት ነው። ይኸው በጣም ጠንካራ ገመድ አዘጋጅቻለሁ። በኋላ እና በጆና ካገንባን በኋላ በዚህ ቻፍናል ነው ብዬ ያዘጋጀሁት። እሺ እኔ ያዘጋጀሁት ይሄ ስነር ይባላል። ስነር በአሁኑ ወቅት ብቻ ነው የሚኖረው። እንግዲህ በጣም እጥብለት አለው፣ ጠቀሜታ አለው። የገብስ ዝርያ ስለሆን ጠቀሜታ በጣም አለው ማለት ነው። እሺ ያዘጋጀሁት ይሄኛው አሁን ለምሳሌ ቆንጠባ መኖ ይባላል። ለከብቶች በጣም ተስማሚ ውፍረት የሚሰጥ እንደው በጣም ተፈላጊ ነገር የሚስማማችሁ እንደውም ከብቶች በጣም ለምዶታል። ይሄኛው እንግዲህ ውፍረትም ይሰጣል። አዘጋጅቻለሁ። እቺ ሳር ምንድን ትባላለች? ሙጃ ነው የምንላት። በአሁኑ ሰዓት የትም ቦታ የትም ገበሬዎች ጋር ስላለ አሁን በይበልጥ በዚህ አይነት ሁኔታ ከሰራ ነው ለከብቶቹ ኃይል ጉልበት ይሰጣል። በጣም ጥሩ። አቶ በድሩ ያው ሁሉንም እቃ አዘጋጅተዋል። አሁን ይህን ያዘጋጁትን እቃ በተግባር ማሳየት ይችላሉ? እሺ እኔ በሚገባው ሰርቼ ያሳያለሁ። እሺ አሁን ይሄ ያዘጋጀሁት ሱካሩን ለመበጥበጥ ነው። እሺ ሱካሩን ይኸው፣ ውሃውም ደግሞ አለ። ይሄ ውሃው ለመበጥበጥ ያዘጋጀሁት አሁን የሚያስፈልገው ግማሽ ሌትር ነው ማለት ነው የሚያስፈልገው ለዚህ። ይሄ ስኳር የሚያገለግለው ያው ሳሩን በጣም መኖ እንዲያበላውና ይጣፍጣቸዋል፣ ይበሉታል በጣም። ይህንን ስኳር ከተደረገ ያባላቸዋል ማለት ነው። ይህን በጥጬ ጨርሻለሁ። አሁን ሳሩ ነው የሚከትፈው ማለት ነው። ሳሩን ከሳትፌ በላይ ላ ይሄ እናፈሳለሁ ማለት ነው። በገግና የትጋላ ነቢ በቀውሊ ያጋቢ እሺ አቶ በድሩ በጣም ጥሩ። ያ ሁሉንም ሳሮቹንም ያዘጋጁትን እያየው ነው። አሁን እነዚህን ሳሮች በምን ያህል ሴንቲሜትር ነው እየከታተፉ ያሉት? አሁን የከተፍኩት ምክንያቱም የሚከትፈው ደቃቅ ቢሆን ጥሩ 2 ሴንቲሜትር ያህል ባይበልጥ ጥሩ ነው። ሳን ከፈው ዝም ብለን ብንሰራውስ? አቶ በድሩ አሁን አድቀቆ የሚፈለገው ለምንድን ነው? ቶሎ እንዲደርስ አንድ፣ ሁለተኛው ደግሞ ለከብቶቹ ሊብላላ ይሄ ነው የሚሻለው። እኔ እንደማውቀው እንደዚህ ነው የሚሰራሁት ጊዜ። በጣም ጥሩ አቶ በድሩ፣ አሁን እንደዚህ ሰርተን ባንሰጥስ ምንድን ነው ጥቅሙ? እዚህ አሁን ይህንን ሶስት አይነት ሳር ተዋሂዶ ሲበላ ላሞቹ ወተትም ይጨምራሉ፣ ውፍረትም ይጨምራሉ ማለት ነው። የሚጠቅመው ይሄ ነገር ለምሳሌ እንዴት ነው? አሁን ቆጮ ጉድጓድ ላይ ተቀምጦ ሰው ሲበሉት ማለት ነው አመት ድረስ ይቆያል። ይህም ሳር አሁን በጋ በሆነ ጊዜ ስለሚጠፋ እንደዚህ በርጥብነት ስለሚቀመጥልን ነው በፈለግነው ሰዓት ልንሰጥ ዝግጁ ለማድረግ እንግዲህ ይሄ ማድረጉ በጣም ወሳኝ ነገር ነው ማለት ነው። እሺ በጣም ጥሩ አቶ በድሩ፣ ያው ሁሉንም ነገር አሳይተውኛል። እንግዲህ የሚቀጥለው ስራ ምንድን ነው? ይህን ከስፌ ከጨረስኩ በኋላ ከተበጠበጠው ሱካር ላይ አንድ ላይ ያዋህዳለሁ ማለት ነው። አሁን የሚያደርገው ማለት ነው ይሄ በተበጠበጠው ሱካር
በገገረ የደጋለ ነቢ በቀውል ያርገቢ እየጨርሻለሁ ማለት ነው። አሁን ጆና ውስጥ ጨምራለሁ ማለት ነው። አለም ቻው ቢል ማሞ ፋሞ አይማለሞ በክት በትጋር ያለም ፋሞ አይማለሞ የባዲ ሙራርቻ ፋሞ አይማለሞ ሀርደ ባሊክ ማሞ ፋሞ አይማለሞ ፋሞ አይማለሞ እናስረዋለን። ይታፈናል። ምንም ነገር አየር እንደወጣ በደንብ ተደርጎ ነው መታሰር አለበት። ገመድ አስጠጋለኝ እኔ። በደንብ ነው መታሰር አለበት። አየር እንደወጣ ትንሽ አየር ከገባበት ይበላሻል። በጣም ጥሩ አቶ በድሩ፣ አየር ቢገባ ምን ችግር አለ? ጥሩ ጥያቄ ነው ጠየከኝ። አሁን ለምሳሌ አየር ትንሽ ከገባበት ይበሰብሳል። አየር ምንም አያስፈልገውም። እዚህ ጋር መታፈን አለበት ማለት ነው። አቶ በድሩ፣ ገፈራ ሲሰራ በዚህ በጆንያ ብቻ ነው ወይስ ሌላ መንገድ አለው? ጥሩ ጥያቄ ነው። ይሄኛው የሚሰራው መጀመሪያ ትንሽ ስላዘጋጀው ነው። እንግዲህ በርካታ ሳር ከተዘጋጀ በጉድጓድም መስራት ይቻላል። በሰፊ ጉድጓድ ማለት ነው። እንደ ቆጮ ለመቅበር እንደውም ለማፈን አመች ነው። እኔ አሁን ለምሳሌ ሳሩ ትንሽ ስላዘጋጀው ነው ለዚች ያረኩት። እሺ አቶ በድሩ፣ ይህን ያዘጋጁትን ገፈራ ለስንት ከብት ነው ያዘጋጁት? እሺ እኔ ያዘጋጀሁት እንዴት መሰላል? ለአንድ ከብት ነው። ላሉን ከብቶቹ አልሰጥም። በሰፊው ከብት ቢሆን ኖሮ በጉድጓድ በስፋት ነበር የሚሰራው። አሁን አንድ ላም በጣም ይሄን ለምዳ እንደወተት በጣም አሰጥም ማለት ነው። ይሄን ካልቀመሰች እና ይሄን ከበላት ግን ሁለት ሌትን ነው ማለባት። እሺ አቶ በድሩ፣ ይሄ ያዘጋጁት ገፈራ በስንት ቀን ይደርሳል? እሺ እንደኛ አካባቢ በ21 ቀን ነው የሚደርሰው። እና ሙቀማ አካባቢ ከሆነ እንግዲህ ከዛም በፊት ሊደርስ ይችላል ማለት ነው። እንግዲህ 21 ቀን ድረስ ታፍኖ ነው የሚቀመጠው። እናስቀምጥም ብለን ብንል እስከ 18 ወር ይቀመጣል። መቼም ላሞቹ ከለመዱት ይሄንን አያስቀምጡም እንጂ በየጊዜው ስለሚፈልጉ በጊዜው ሊያልቅ ይችላል። ይሄ በትንሹ ነው ሰራሁት። እሺ አቶ በድሩ፣ ይሄ ከአንደኛው ቀን ቀጥሎ ለምን አይነት እንስሳ ነው የሚመግቡ? የሚመግበው ቅድም ነግሬሃለሁ፣ በአነስተኛ ስለሆነ አንድ ለመደች ላም አለች፣ ወተት ላም፣ ወተቱን አሰጠኝም። ስለዚህ ነው ለአንድ ላም ነው የሚመግበው። እሺ አቶ በድሩ፣ እርስዎ ለአንድ ላም እንደሚመግቡ የነገሩን፣ ለሌላው እንስሳ ቢንሰጥስ? ለተቀሩት አይ መሰጥ ነገር አለ። ለጋማ ከብት አይሰጥም አጠቃላይም፣ እና ደግሞ ለደከሙ ላሞች አይሰጥም። ይህ ንጽር ነገሩ ከበድ ስላለ አይቃቆሙትም ማለት ነው። እና ደግሞ ለጥጃዎች 6 ወር ከሚሞላ አይሰጥም። እሺ አቶ በድሩ፣ ይህን ገፈራ አዘጋጅተዋሉ። ይሄ ገፈራ ደግሞ 21 ቀን ሳይሞላ 10 ቀን በአምስት ቀን ሳይደርስስ ብንሰጥ ምን ችግር አለው? ከ21 ቀን በፊት ቢሰጥ ምን ያስፈልገዋል ብለሃልከን፣ ለምንድን ነው መሰለ፣ አሁን ከ21 ቀን በፊት አይበስልም፣ ለከብቶቹ አይዋሄድላቸውም፣ አይበላም ማለት ነው። እንደ 21 ቀን ከሆነ በኋላ ይበስላል። እሺ አቶ በድሩ፣ በጣም ጥሩ፣ ሁሉንም ነገር በስነ ስርዓቱ አሳይተውናል። ይህን ያዘጋጁትን ገፈራ አሁን ምን አይነት ቦታ ነው የሚያስቀምጡት? ዝናብ ማይነካ ቦታ እና ፀሐይ መደርስበት ቦታ፣ መካከለኛ ቦታ ታፍኖ ይቀመጣል ማለት ነው። ዝናብ ከነካው ይበሰብሳል፣ ፀሐይም ከነካው ደግሞ ልክ አይመጣም፣ ይጦልጋል ማለት ነው። ስለዚህ ዳህና መካከለኛ ቦታ መቀመጥ አለብኝ። እንደውም ብታነሳልኝ ጥሩ ነው። አንሳልኝ። ያችሁት አቶ በድሩ ያው በሚገባ ሰርቶ አሳይተውናል። አንድ አርሶ አደር ሳይልጅም ቢሰራ አንደኛ ምርቱ ይጨምራል፣ ሁለተኛ ከብቱ ወይም ያለው እንስሳ ይወፍራል፣ ሶስተኛው ደግሞ ያለው ግብአት ወይም ሳር አይበላሽም። ምክንያቱም በዚህ ሰዓት ሳር በብዛት አለ። ያ ሳር ደግሞ ሳይልጅ አድርገን ካልተጠቀምነው ይደርቅብናል። አረንጓዴነቱን ሳይለቅ ለብዙ ጊዜ እንዲቆይ
መጠቀሚያ ዘዴው የትኛው ነው? የመጀመሪያው ሳይሌጅ ይሆናል፣ ወይም ገፈራን መጠቀም የተሻለ ዘዴ ነው። እንግዲህ ሳይሌጅ ቅድም አቶ በድሩ ኪያር እንደሰሩት የራሱ የሆነ ቅደም ተከተል አለው። የሚያስፈልገን የመጀመሪያው ሞላሰስ ነው። ሞላሰስ እሳቸው ጋር እሳቸው አልተጠቀሙም፣ ምክንያቱም ሞላሰስ በቅርቡ ስላላገኙ ነው። ሞላሰስ ከሌለ ሸንኮራ መጠቀም እንችላለን። ሸንኮራውንም እንዲሁ አልተጠቀምንም ወይም አላገኘንም። እኛ ወይም እዚህ አርሶ አደሩ የተጠቀሙ ምንድን ነው? ሱካርን ነው። ሱካር እንደ ሞላሰስ ተጠቅመዋሉ። የሱካር ዋና ወይም የሞላሰስ ጥቅም ምንድን ነው? የመጀመሪያው ምግቡን ወይም የተዘጋጀውን ሳር እንዲያብላላ ነው። አንደኛ ያብላላል፣ ሁለተኛ ደግሞ የንጥረ ነገሩ ይጨምርልናል። ከነበረው በፊት ከነበረው በበለጠ መልኩ ይጨምርልናል። ሞላሰስ ወይም ሱካር የትኛውም አርሶ አደር ሞላሰስ ወይም ሸንኮራ ካላገኘ በሱካር መጠቀም ይችላል። እንግዲህ ያው በደንብ አድርጎ ሳሩን ከከተፈ በኋላ ሱካሩን አዋህዶ ከሳሩ ጋር መደባለቅ፣ በደንብ ካደባለቁ በኋላ በሁለት አይነት ሳይሌጅ መስራት ይቻላል። የመጀመሪያው በብዛት ሳይሌጅ ያለ ሰው ሳር ያለ ሰው ጉርጋድ ቆፍሮ በጉርጋድ ብዙ መጠቀም ብዙም ስለሚይዝ በጉርጋድ መጠቀም ይችላል። ሁለተኛው ጉርጋድ ከሌለ ወይም ለጉርጋድ የሚሆን ሳር ካልሆነ በትንሹ በመዳበሪያ ሸራ ወይም ፕላስቲክ ያልወጣ የውስጠኛው ፕላስቲክ ያልወጣ ሸራ ያለው መዳበሪያ ላይ መጠቀም ይቻላል። አየር ከገባ ያ የሰረነው ገፈራ ይበላሽብናል። ስለዚህ የትኛው አርሶ አደር እኛም ስንጠቀም ውስጡ ፕላስቲክ መውጣት አለማውጣቱን ቼክ አድርጎ ነው። እሳቸውም የተጠቀሙት በዚሁ ዘዴ ነው። እንደዚህኛው አካባቢ ወይም እንደኛ አካባቢ በአንድ ቀን በአማካይ በአንድ ቀን ይደርሳል። ሌላው ጋር ምናልባት ሙቀት አለበት ቆላል ከአንድ በፊትም ሊደርስ ይችላል። ከአንድ ቀጥሎ መጠቀም ይቻላል። ከአንድ በፊት ወይም ከዛ በፊት ብንከፍተው አይበስልልንም፣ አይደርስልንም፣ አይብላላልንም። ይሄ ገፈራው አንድ ቀን ደርሶ ላይደርስ ይችላል፣ በአንድም ቀን ላይደርስ ይችላል። ይሄን ደግሞ በምን ቼክ ማድረግ ይቻላል? አንደኛ ሽታ አለው፣ ሁለተኛው ደግሞ መልኩ የራሱ ሆነ ምርጥ አረንጓዴ መልክ ያለው ወይም ትንሽዬ እርጥበት አለው ሳይሌጅ ሲሆን ሽታ ካለው ያ ሳይሌጅ ደርሷል። እንግዲህ ከአንድ ቀን ቀጥሎ እነዚህን ምልክቶች አይተው አርሶ አደሩ መጠቀም ይችላል። አመጋገብ ላይ ምናልባት ይሄ ሳይሌጅ ከደረሰ በኋላ አመጋገብ ላይ ለጥጃ ስድስት ወር ሳይሞላ አይሰጥም። ለጋማ ከብት አመንዣጊ ላልሆኑ ለጋማ ከብቶች አይሰጡም። ሌላኛው ደግሞ ከሲታ ወይም በጣም የደከመ ከብቶች ካሉ አይሰጣቸውም። የሚሰጣቸው ለወተት ላም ወይም ለድለባ የምንጠቀማቸው ከብቶች ይጠቀማሉ። ስለዚህ ጋማ ከብት በጭራሽ በጭራሽ የጋማ ከብት ወይም ማመነዥጉ ከብቶች ይሄን አይጠቀሙም። የሚጠቀሙት እንደ ዋናነት የሚያመነዥግ እንስሳ ነው። ከሚያመነዥግ እንስሳም ደግሞ ከሲታ አይጠቀምም። ሌላኛው ደግሞ ስድስት ወር ሳይሞላ ጥጃም አይጠቀምም። ስለዚህ ይህን ስናደርግ ምርትና ምርታማነት ይጨምርልናል፣ የተሻለ ቦታ መድረስ እንችላለን። አመሰግናለሁ። ¡Suscríbete al canal!